next one. I'm talking. I'm not sure. እኔ ላገባሽ ነው አሁንማ ላስተውቃት ተዋና ደስ በመርከብ እንዴ ይደርገዋል ከዚህ ኢንጂን ተበላ ስታርተሩ መቀየር አለበት እንደኔ መኪና ላፕቶፕ ዋር አንተ ለምን አታስተውቀኝም? ማን እንዴት ሆነ? ኦኬ ለስማት ምን ለስማት እንብስተ ለስማት እና ከዛ ትታወቂያለሽ? አሰማኛ ያ ትታወቂያለሽ? ያ አላለችም። ቆይ ተመለሽ። ይሄ ምናምን አለች። አላለችም። ፎር ያ ብላለች። አና እቺ ፊልም This is my boat right here. I swear to God. I think it ain't easy now. ለማይ ብዬ ነው እንጂ መጥፎ ነገሮች ማድረግ ያለው